ዛሬ ማሳያችሁ ምንድነው unit 2 ላይ ስለ algebraic expression አለ algebraic expression ማለት እንደሆነ ለባራለን constant number የምንላቸው term like term unlike term የምንላቸው ብዙ ዩኒቶች አሉ sub ዩኒቶች አሉ ስለዚህ ዛሬ ማሳያችሁ ነገር ምንድነው ያው definitionቸው ወይም ትርጉማቸው እዛው መጻፋችሁ ላይ ታገኙታላችሁ ግን እነዚህ definitions እንዴት ሂሳብ ላይ መስራት እንዳለብን እናያለን ማለት ነው ለምሳሌ monomial እና binomial የሚባሉትን ስናባዛ ስናካፍል እንዴት ካልኩሌት ማድረግ እንዳለብን ዛሬ አሳያችኋለሁ የማሳያችሁ monomial በbinomial ስናባዛ እንዴት እናባዛለን የሚለውን ላሳያችሁ ለምሳሌ 2x and 2x minus 5y ይሄኛው ምንድነው የሚባለው monomial ይባላል ይሄኛው ደግሞ binomial ይባላል monomial እና binomial ምንድነው ልዩነታቸው ይሄኛው አንድ ተር ይባላል ይሄኛው ግን ሁለት ተር 2x እና negative 5y አንድ ተር ስለዚህ አንድ ላይ ምንድነው የሚባለው 2 ተር ይባላል ስለዚህ ይሄኛው ምንድነው የሚባለው ከተባለ monomial monomial ይሄኛው ግን binomial ይባላል binomial ስለዚህ ሁለቱን ስናባዛ እንዴት ነው ማባዛት ያለብን 2x in bracket 2x minus 5y ይሄ ማለት ከዛ በኋላ ይሄኛው 2x ይሄኛው ሳይድ ያባዛው ድጋሚ in 5y ያባዛው ስናባዛ ምንድነው እናረጋው 2x times 2x 4x 4x x times x x square x square 2x times negative 5y negative 10x y ስለዚህ መልሳችን ሪዛልታችን ምንድነው የሚሆነው 4x minus 10x y አሁን ደግሞ ምንድነው የምናየው ባይኖሚያል በባይኖሚያል ማባዛት binomial the binomial sinabaza andet nabazale lemisale 3x minus 4y and 2x minus plus and plus mari chalal 5y kene sinabaza andet no nabaza 3x minus 4y ይያለው ስንጽፈው ሲባዛ 2x plus 5y ጥያቄያችን ይሄ ቅንፍ ጥቅሙ ምንድነው ማባዛት ስናባዛ እንዴት እንደሆነ አሁን ምንድነው እናረጋው እቺኛው 3 እናመጣትና 3x ከዛ በኋላ እናረጋለን እዚህ ያሉትን ባይኖሚያሎች እናመጣቸዋለን 2x plus 5 y ይሄን ማስቀምጣለን ከዛ በኋላ እዚህ ጋር ምንቀረ ምንድነው negative 4y እዚህ ጋር ማመጣለን 4y ዘይ ኢን ደግመን መጻፍ ማለት 2x plus 5y ከዛ ምንድነው እናደርገው ቀደም ካየነው እቺኛው 3x ማን ያባዛል 2x እና ማን ያባዛል 5y 3 times 2 6 x times x x square 3 times 5 15 x times y x square ይሄኛው ብራኬት አጠፋን ማለት በመቀጠል እዚህ ጋር መጣን negative 4y times 2x negative times positive መልሳችን negative ነው ያ 4 times 2 8 y times x x square እዚህ ጋር ስንመጣ ኔጌቲቭ ታይምስ ፖዚቲቭ መልሳችን ኔጌቲቭ ይሆናል 4 ታይምስ 5 is 20 y ታይምስ y y ስኩዌር y ስኩዌር ይመጣል አሁን እዚህ ጋር ምን ሰራለን ላይክ ተርም በሚባል ነገር ደግሞ አለ ላይክ ተርም እና አንላይክ ተርም ላይክ ተርም ማለት ዘ ሴም ቫሪያብል እና ዘ ሴም ኤክስፖነንት ያላቸው
ተርሞች አንድ ምን ይባላሉ? ላይክ ተርም ይባላል። ላይክ ተርሞችን ደግሞ መደመርና መቀነስ እንችላለን። ስለዚህ ከነዚህ ውስጥ ላይክ ተርሞቹ ማና ማን ነው የሚሆኑት? ይሄና ይሄ ነው ማለት ነው። ምክንያቱም xx yy the same variable ናቸው። ስለዚህ ምን አለ? እዚህ ጋር የሚቀር 6x squared ከዛ በኋላ ይሄንን 15xy minus 8xy ስንት ነው ይመጣል? 7xy plus 7xy እዚህ ጋር የሚቀር ምን ይሆናል ማለት ነው? negative 20y squared የመጨረሻ ምሳችን የሚሆነው ይሄ ነው። አሁን ላይክ እዚህ ጋር 7 አለ 20 አለ 6 አለ የጋራ አካፋይ የላችሁ የጋራ አካፋይ ስለሌላችሁ መልሳችሁ የሚሆነው ማለት የራሱ የመጨረሻ ምሳችን ይሆናል። ለዛሬ ይሄንን ይመስላል። በሚቀጥለው በሌላ ፕሮግራም እስከምንገናኝ ሰላም ሰላም ብለናል። ለሌሎች ቪዲዮዎች ተከታታይ የሆኑ ትምህርቶችን ለማግኘት ሰብስክራይብ የሚለውን በመጫን በየለቱ የሚለቀቁትን ቪዲዮዎች መከታተል ትችላላችሁ። ስለተከታተላችሁ እጅግ አመሰግናለሁ። ቻው ቻው።